ተመልካቾቼ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ ፍሩት ከት ጎ ሚለውን በጣም አዝናኝና ፈን የሆነ ጌም በስልካችሁ ስለተጫወታችሁ ብቻ የሚከፍላችሁ ምርጥ አፕሊኬሽን ይዤላችሁ መጥቻለሁ። አሁን ቀጥታ ወደ ፕሮሰሱ ገባለሁ። አፕሊኬሽኑን ስልካችሁ ላይ እንዴት መጫን እንዳለባችሁ መጨረሻ ላይ የማሳያችሁ ይሆናል። ሙን ከመጫወት ያለፈ ደግሞ ሌሎች ገንዘብ ብዙ የምታገኙባቸው በፍጥነት የምታገኙባቸው መንገዶች አብረን ያለን። መጀመሪያ ስትከፍቱት እንደምታዩት ናይፍ ጎ አፕሊኬሽኑ ይመጣላችኋል። አፕሊኬሽኑ ላይ በሁለት መንገድ ሬጂስተር ማድረግ ትችላላችሁ። በጎግል ወይም ደግሞ በፌስቡክ መጠቀም ትችላላችሁ። እኔ ለአሁኑ ጎግልን ክሊክ አድርግቼ ስልኬ ላይ ካሉት ኢሜሎች ውስጥ በአንዱ እመዘገባለሁ። ከተመዘገባችሁ በኋላ ኢንቪቴሽን ኮድ እንድታስገቡ ይጠይቃችኋል። ፊት ለፊት የማስገባውን ኢንቪቴሽን ኮድ መጠቀም ትችላላችሁ። ኢንቪቴሽን ኮድ ካስገባችሁ አስ ቦነስ ኮይን ይሰጣችኋል ማለት ነው። ኢንቪቴሽን ኮዱም 284893 አንድን ማስገባት ትችላላችሁ። በመቀጠል ኦኬን ክሊክ ስታደርጉ ቀጥታ ቦነሱን ወዲያው ይሰጣችኋል። 300 ኮይን ቦነስ ከተቀበላችሁ በኋላ እንደምታዩት ይሄ ፔጅ ይመጣላችኋል። ጌት የምትለዋን ክሊክ ካደረጋችሁ አድ አሳይቶ ወዲያውኑ ፊት ለፊት የምታዩትን ፕራይስ ይሰጣችኋል። በየቀኑ እየገባችሁ እነዚህን ፕራይሶች መውሰድ ትችላላችሁ። በየቀኑ ስትገቡ አስ ቦነስ ይሰጣችኋል ማለት ነው። እዚህ አፕሊኬሽን ላይ እንደምታዩት ማስታወቂያ ካሳየ ወይም ደግሞ ማስታወቂያውን ከጨረሳችሁ በኋላ ኤግዚት ማድረግ ትችላላችሁ። እኔ ለአሁኑ አንዴ ተጫውቼ አሳያችኋለሁ። እንደምታዩት በጣም ቀላልና ፈን የሆነ አዲክቲቭ የሆነ ጌም ነው። ፕራይስ ወይም ደግሞ ገንዘብ ወይም ኮይን ለማግኘት ብቻ ሳይሆን በጣም ተመስጣችሁ ደስ ብሏችሁ የምትጫወቱት ምርጥ ጌም ነው ማለት ነው። ሁልጊዜ ስትጫወቱ መሳት የለባችሁም። ኦልዌይስ ፍሩትስ ወይም ደግሞ ፊት ለፊት የምታዩታችሁን የተለያዩ አይነት ፍሩቶች ከት ማድረግ አለባችሁ ማለት ነው። ከሳታችሁ ጌም ኦቨር ይላችኋል። ስለዚህ ተጠንቀቃችሁ ደስ እያላችሁ አዲክቲቭ ሆናችሁ ደስ ብሏችሁ የምትጫወቱት ጌም ነው ማለት ነው። የአፕሊኬሽን ላይ ሞር በተጫወታችሁ ሞር አድ ባያችሁ ወይ ማስታወቂያችሁ ባያችሁ ጊዜ ሞር ይከፍላችኋል ማለት ነው። እንደምታዩት ተጨማሪ 772 ክሬዲት ማግኘት ከፈለጋችሁ ማስታወቂያ መመልከት ትችላላችሁ። ማስታወቂያ ከተመለከታችሁ በኋላ ፕሮሚስ ያደረገላችሁን ኮይን ይሰጣችኋል ማለት ነው። ከጌሙ ባሻገር ሌሎች ገንዘብ የምታገኙበት ኦፕሽን አለው። እሱ ምንድነው? ኢንቪቴሽን ኮዳችሁን ለሌሎች ሼር በማድረግ ወይም ደግሞ ሌሎች እዚህ አፕሊኬሽን ላይ ኢንቫይት ካረጋችሁ ከእንደገና ተጨማሪ ቦነስ ወይም ደግሞ ተጨማሪ ኮይን መሰብሰብ ትችላላችሁ ማለት ነው። ኢንቪቴሽን ሰው ኮድ ሰክሰስፉሊ የእናንተን ኢንቪቴሽን ኮድ ከተጠቀመ ለእናንተ 1000 ሬጂስተር ለሚያደርገው ሰውዬ ደግሞ 300 ኮይን ይሰጠዋል፣ ቅድም ባያችሁት መሰረት ማለት ነው። ከዚህ ባለፈ ደግሞ ስፒን የምትል ኦፕሽን አለች። ስፒን ክሊክ ካረጋችሁ በቀላሉ ስፒን እያረጋችሁ ስፒኑ ላይ ያለውን ፕራይስ በወጣላችሁ መሰረት ማግኘት ትችላላችሁ። እንደምታዩት አሁን 200 ኮይን ሰጥቶኛል። 200 ኮይን ወስዳለሁ። ተጨማሪ ሌላ ስፒን ማድረግ ከፈለኩኝ ማስታወቂያ ማየት ይጠበቅብኛል። ማስታወቂያን ካየሁ በኋላ ተመልሼ ሌላ ስፒን መሞከር እችላለሁ ማለት ነው። ስፒኑ ባሻገር ደግሞ እስከ 10000 የሚያስሸልሙ ኦፈሮች አሉ። እነዚህን ኦፈሮች ፐርፎርም ያደረጋችሁ ተጨማሪ ኮይኖችን እዚህ አፕሊኬሽን ላይ መሰብሰብ ትችላላችሁ። እንደምታዩት ሁለት በጣም እስከ 10000 የሚያስሸልሙ ኦፈሮችን መስራት ትችላላችሁ። ቀጣይ ደግሞ እንዴት ነው ገንዘባችንን ወይም ደግሞ ኮይናችንን ወደ ገንዘብ የምንቀይረው ምን ያህል ነው የሚለውን ደግሞ አሁን እሱን አሳያችኋለሁ ማለት ነው። ሰራችሁትን ኮይን ወደ ገንዘብ መቀየር ከፈለጋችሁ ሪዋርድ ምትለዋን ክሊክ ታደርጉና እንደምትለዋዩት ይሄ ኦፕሽን ይመጣላችኋል። ከላይ ኖቲፊኬሽን አለ። ምን ያህል ሰው ምን ያህል ብር እንደተቀበለ ከላይ ያሳያል። ሞር ምትለዋን ክሊክ ካደረጋችሁ በዚህ ቀን ውስጥ ወይም ደግሞ በሌሎች ቀን የተከፈላቸውን ሰዎች ማየት ትችላላችሁ። እንደምታዩት ከረንሲ ላይ በተለያየ መንገድ ነው ሰዎች ገንዘባቸውን የሚቀበሉት ወይም ደግሞ የሰሩትን ኮይን የሚያወጡት ማለት ነው። እኛም ለማውጣት እንዲያስችለን ኔሽንስ የሚለው ላይ ብራዚል የሚለውን ክሊክ ታረጉና ወደ ዩኤስኤ እንቀይረዋለን ወይም ደግሞ ወደ ዩናይትድ ስቴትስ እንቀይረዋለን። ስለዚህ ዩናይትድ ስቴትስን ክሊክ ታረጉ በፔፓል እንዲሁም ደግሞ በአማዞን ጊፍት ካርድ ገንዘባችሁን ወይም ደግሞ ኮይናችሁን ማውጣት ትችላላችሁ ማለት ነው። አታስቡ። ፔፓል ከሌላችሁ ከታች ሊንክ ዲስክሪፕሽን ላይ ወይም ደግሞ ኮሜንት ሴክሽን ላይ ድሮፕ አደርግላችኋለሁ። እዛ ላይ ገብታችሁ ቼክ ማድረግ ትችላላችሁ። ፔፓል አካውንታችሁን ክሬት ማድረግ ትችላላችሁ ማለት ነው። እንደምታዩት ከ$3 እስከ $30 ማውጣት ትችላላችሁ። $3 ማውጣት ከፈለጋችሁ 105000 ኮይን መሰብሰብ ይኖርባችኋል። ለምሳሌ $3 የሚለውን ክሊክ አረጋለሁ። በመቀጠል ኢንፑት ዩር ፔፓል ይላል። ስለዚህ የፔፓል ክሬት ያደረጋችሁበትን ኢሜል ታስገባላችሁ። በመቀጠል ደግሞ ከእንደገና ኮንፈርም ዩር ኢሜል የሚለው ላይ ከላይ ያስገባችሁትን የፔፓል ኢሜላችሁን መልሳችሁ ታስገባላችሁ። ስልክ ቁጥሩ ደግሞ በዩኤስኤ ቅድም ስለገባን ምናልባት የዩኤስኤ ፎን ነምበር ሪኳየር ስለሚያደርጉ ምንድነው የምታደርጉት? ጉግል ክሮም ላይ ሄደን ፍሪ ዩኤስኤ ነምበር ካላችሁ በጣም ብዙ ዌብሳይቶች አሉት። እኔ ለአሁኑ
receivesms.co የሚባል ዌብሳይት ላይ ገብቼ ስልክ ቁጥሩን ኮፒ አድርጌ ወስዳለሁ ከዚህ ላይ ማለት ነው። እናንተም ተመሳሳይ ፕሮሰስ መከተል ትችላላችሁ። እዚህ ዌብሳይት ላይ ገብታችሁ ስልክ ቁጥሩን ኮፒ ካደረጋችሁ በኋላ ወደ አፕሊኬሽኑ ገብተን ደግሞ ኮፒ ያደረግነውን ስልክ ቁጥር እዚህ ላይ ፔስት በማድረግ ኦኬ የምትለዋን ክሊክ በማድረግ በቀላሉ ገንዘባችሁን በፔፓል መቀበል ትችላላችሁ። ነገር ግን ሪኳየር የሚደረገው ወይም ደግሞ በቂ የሆነ ኮይን ሊኖራችሁ ይገባል ማለት ነው። በዚህ መልኩ በቀላሉ ገንዘብ ማግኘት ትችላላችሁ። ቀላል ጌም ነው። በጣም ፈን የሆነ ጌም ነው። ደስ የሚል ጌም ነው። በአማዞን እንዲሁም ደግሞ በፔፓል ካርድ መቀበል ትችላላችሁ። የተጫወታችሁ ኢንጆይ ያረጋችሁ በገንዘብ የምታገኙበት ምርጥ መንገድ ነው። አፕሊኬሽኑን ፕሌይ ስቶር ላይ ገብታችሁ ናይፍ ጎ ብላችሁ ሰርች ካረጋችሁት በዚህ አይከን ያለውን ዳውንሎድ ማድረግ ትችላላችሁ። ከ100,000 በላይ ዳውንሎድ አለው። ኢንጆይ አድርጉት። እንዲሁም ደግሞ ሁልጊዜም እንደማረግላችሁ ዲስክሪፕሽን ላይ ወይም ደግሞ ኮሜንት ሴክሽን ላይ ፒን አድርጌላችኋለሁ ወይም ደግሞ ድሮፕ አድርጌላችኋለሁ ሊንኩን። እንዲሁም ደግሞ ተያያዥ የሆኑ ሊንኮችን እዛው ላይ አስቀምጥላችኋለሁ። አዲስ ሆናችሁ ተመልካቾቼ ላይክ፣ ኮሜንት፣ ሼር ማድረግ እንዳትረሱ። ነባር ተመልካቾችም ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ ቻው።